ሰላም ጤና ይስጥልኝ ውድ የማንሲቲ አዲስ ቤተሰቦች፣ ይህ ሳምንታዊ የፖድካስት ፕሮግራማችን ነው። እንግዲህ በዛሬው ዕለት ከሳሚና ማሜ ጋር በመሆን ቀጣይ ቅዳሜ የምናደርገውን ማንቸስተር ሲቲ ከኒውካስትል የሚያደርገውን የፕሪሚየር ሊግ ወሳኝ ጨዋታ እንዳስሳለን። እንኳን ደህና መጣችሁ። እንግዲህ ወሳኝ ጨዋታ ነው ነገ የምናደርገው። ኒውካስትል ያለበት ፎርም ይታወቃል። ቶፕ ፎር ውስጥ ይገባሉ ተብሎ ከሚጠበቁ ቡድኖች መካከል ነው ያለው። እንግዲህ ባለፈው ከዩናይትድ ያደረገውን ጨዋታ አይተናል። ጥሩ ተፎካካሪ ነበር። ከዛ በፊት ደግሞ በሊቨርፑል በሜዳውም ተሸንፏል። ግን ውጤቱ በትክክል አይገልጸውም ከሊቨርፑል ጋር የነበረው እና ኒውካስትልን የዚህ ዓመት ኒውካስትል እንዴት አያችሁት? በነገው ስኬም እንዴት ከሲቲ ጋር ያለው ነገር እንዴት የሚሆን ይመስላችኋል? እስቲ ኒውካስትልን እንዴ መጀመር። እሺ፣ ያው ጨዋታው ከባድ እንደሚሆን እንጠብቃለን። ኒውካስል ሳውዲ ባለሀብቶች ከተሸጠ በኋላ ሌላ አይነት ኒውካስል ሆኗል። ድሮ ከምናውቀው በጣም ተቀይሯል። አሰልጣኙ ሜዲሃው በጣም አጥቅቶ የሚጮት ቡድን እንደሚሰራ እናውቃለን። ያው በተቃራኒው ግን ኒውካስል ብዙ ግብ ያልገባበት ቡድን እንዲሆን ደግሞ አድርጎታል። ሶሊድ ዲፌንስ ነው ይባላል። በጣም ብዙ ጌም ድሮ ነው ያደረገው። ስለዚህ ያው ከባድ ጨዋታ እንጠብቃለን። የመጀመሪያው በሴንት ጄምስ ፓርክ የነበረው ጨዋታ ትዝ ይለናል። ከ3-1 በመመራት ተነስተን 3-2 የወጣንበት በጣም ፈታኝ ጨዋታ የማይረሳ ጨዋታ ነው እና የዛኑ አይነትም ባይሆን፣ ምክንያቱም አሁን በሜዳችን ነው የምንጫወተው። በሜዳችን ደግሞ ጥሩ ሪከርድ ካላቸው ክለቦች በዚህ ሲዝን አንደኛ ነው። ባለፉት 12 ጨዋታዎች በሜዳችን 10ን አሸንፈን አንድ ተሸንፈን አንዳቻ በመውጣት ከ36 ነጥብ 31ን በመያዝ አንደኛ ላይ ተቀምጠናል። በሜዳው ብዙ ጨዋታ በማሸነፍ እንዲሁም ከኒውካስል ጋር ባለን ሪከርዶች ባለፉት 13 ጨዋታ ሁሉንም ያሸነፍ ነው በሜዳችን። ይሄም ትልቁ ነው፣ ትልቅ ሪከርድ ነው አንድ ቡድን አንደኛው ላይ ባረገው። ስለዚህ በሜዳችን መሆኑ የተለየ ነገር ይሰጠናል። ሲቲ እንዲሁ ደግሞ ባለፉት ሁለት ጨዋታዎች ቻንስ ክሬት በማድረግ ተሻሽሏል። በርንማውዝ ላይ ብሪስቶል ሲቲ ጋርም ካየነው ጨዋታው ቶሎ ቶሎ ወደ ግብ እየሄድን ብዙ ሙከራዎችን እያደረግን ከሃላንድ ጥገኝነት ወጥተን ሌሎች ተጫዋቾችም እያገቡ ያለበት ሁኔታ ስላለ ጨዋታው ላይ ያን ያህል በማጥቃቱም እንቸገር። ሳሚ አሪፍ ፖይንት ነው ያነሳው። ማሚ ወደ አንተ ልምጣና የኒውካስትል አሁን ያሉበት አቋም እንዴት አያቸው? ምን አይነት ጨዋታ ትጠብቃለህ? እስኪ መጀመሪያ ስለ ኒውካስትል እናወራ። እሺ፣ እንግዲህ ኒውካስትል ከባለፈው ዓመት ዘንድሮ በጣም በተሻለ መልኩ ነው የሚገኙት። ባለፈው ዓመት ሬሊጌሽን ዞን ውስጥ ነበሩ። እንግዲህ ኤዲ ሃውን ቀጥሮ ነው ወደ ላይ መጥተው የተረፉት ላስት ይር። ዘንድሮ ከመጡ በኋላ ደግሞ በጣም ጥሩ የሚባል እንቅስቃሴ አድርገው እስከ ቶፕ ፎር እስከ ቅርብ ጊዜ ድረስ ቶፕ ፎር ውስጥ እየተፎካከሩ ነበረ። እንግዲህ የመጀመሪያው ጨዋታ እኛ ጋር የነበራቸው የመጀመሪያው ጨዋታ ከኋላ ተነስተን ነው ያው እየመራን ነበር። ከኋላ ተነስተን እንግዲህ አቻ ወጥተናል። በዛን ጨዋታ ላይ በጣም የሚያስቸግሩን የነበሩት ተጫዋቾች እነ ማክሲሚን አሁንም በድጋሚ በካውንተር አታክ የሚያስቸግሩን ይመስለኛል። ሶ የኒውካስትል የዘንድሮ አቋም ጥሩ ነው፣ ግን ከባለፉት 7 ጨዋታዎች በኋላ ጥሩ ላይ አይደሉም እና አቻና ሽንፈት ነው በጣም እየተደጋገመ የመጣው። እኛ ደግሞ አሁን ኤቲሃድ ላይ እንደመጫወታችን መጠን ቅድም ሳሚ እንዳለው የእኛ የኤቲሃድ ሪከርድ ጥሩ ስለሆነ በቀላሉ የምናሸንፋቸው ይመስለኛል። አጠቃላይ ስለ ኒውካስትል ይሄ ነው ያለኝ አስተያየት። በጣም ጥሩ። እንግዲህ ሲቲ ሳውን ያለበት አቋም እንግዲህ ባለፈውም ከብሪስቶል ጋር የነበረውን ጨዋታ ተመልክተናል። ፎደን ጉዳት ላይ ነበረች። አሁን በደንብ ወደ ጥሩ አቋሙ ሌላ አማራጭ ወደ መሆን ተመልሳለች። ዴብሪውንም አቋሙ በደንብ ጽድት አላለም ነበር። ዴብሪውንም የመመለስ አዝማሚያ እያሳየ ነው። እንግዲህ እነ ተፈላኪዎቻችን እነ ዲያዝም አሉ። ከጉዳትም ደግሞ እነ ላፖርት እና ስቶንስም ልምምድ ጀምረዋል እየተባለ ነው። ስለዚህ ሲቲም ተጫዋቾቹ እየተመለሱለት ነው። ያለንበትም አቋም ጥሩ ነው። የግድ ደግሞ ማሸነፍ የሚያለብን ጨዋታን ምንም አማራጭ የለውም እና የሲቲ ሰውን አሁን ወቅታዊ አቋም እንዴት ታያለህ ሳሚ? ያው እንግዲህ ሲቲ ከክሶቹ ከመጡበት በኋላ የተወሰነ መነቃቃት አይተናል። ካስቶን ቪላው ጌም ጀምሮ በደንብ በሙሉ ፍላጎት የሚጫወት ቡድን እንደሆነ አይተነዋል። ትንሽ ኖቲንጋም ላይ ያው የቻንስ ጉዳይ ነው። ብዙ ተሞክሮ ጎል እምቢ ብሎ ነው አንድ እኩል ወተን ነጥብ የጣል ነው እንጂ ከዛ ውጭ ከክሶቹ በኋላ የነበሩት ጌሞች እያንዳንዱ ላይ ጥሩ ነበረ።
እንዳልከው አንደኛው ችግር የነበረው የተጫዋቾች አቋም መውረድ ነው። ኬቨን ዴብሬን ባለፈው ከብሪስቶል ጋር በተለይ ሰከንድ ሃፍ ላይ ያሳየው ነገር የድሮ ነው ያምናል። ራሱ ተመልሷል የሚያስፈልጋ። እያንዳንዱ ፓሶቹ፣ እያንዳንዱ ሙቭመንት፣ እያንዳንዱ እይታ የተለየ ነበረ። እንዲሁም ፊል ፎደን ከወርልድ ካፕ በኋላ ከመጣ በኋላ ቀላል ለሚባል ጉዳት አጋጥሞት ጨዋታዎችን ለመጫወት ብቁ ባለመሆኑ ራሱ ለፔፕ ተናግሮ ከጨዋታዎች ርቆ አሁን ሲመለስ ቶፒዮ ነው ፎደን እያየን ነው። እሱም ወደ ጥሩ አቋሙ ተመልሷል። ሌላው ችግር የነበረብን አንደኛ ዲፌንሲቭ ጥናችን ሪካርዳችን ጥሩ አልነበረማ። አዎ፣ እንደውም ከ16 ካለፉት ጨዋታዎች 3 ብቻ ነው ክሊን ሺት ያለን። ይሄ እንግዲህ በእያንዳንዱ ጨዋታ ጎል ይቆጠርብን ነበር ማለት ነው። ይሄ ጥሩ አልነበረም። ሩበን ዲያዝ መመለሱ የዲያዝ በጣም ሶሊድ አድርጎታል በደንብ። እንዲሁም አኬ በጣም ዘንድሮ በጣም እየተሻሻለ ነው። ምንም ስህተቶችን የሚሰራ አኬ አይደለም እያየን ያለ ነው። ትንሽ ካይል ወከር ነው ዘንድሮ ቀዝቀዝ ብሎ እስካሁን ወደ ብቃቱ ያልተመለሰው። እሱንም ነገ በማክሲሚን ላይ እንግዲህ ብልጫ ወስዶ እንደምናየው ተስፋ እናደርጋለን። ሌላው በሜዳችን ያለን ሪከርድ ጥሩ ነው። ተጫዋቾች ተነቃቅተዋል። ቻንስ መፍጠር ከቻለን ሃላንድ እንግዲህ እንደምናውቀው ቻንስ ሲያገኝ ይቀይራል ደግሞ። ስለዚህ ይሄን ስናይ ወደ ጥሩ እየተመለስን ነው እና ለዋንጫውም ገና አላለቀም ፉክክር ውስጥ በደንብ አለንበት ብዬ ነው ማስበው። በጣም ጥሩ ሳሚ። ማሜ እንግዲህ ጨዋታው ካውንተር አታክ ቅድምም ስናነሳው ነበር፣ እነሱም ትልቁ ማጥቂያ መሳሪያቸው ካውንተር አታክ ነው። በሱ ነው ትንሽ ተቾች እንግዲህ ጎሎችን ለማስቆጠር ነው የሚያስቡት። በጣም አግሬሲቭ እና በኢንቴንሲቲ ነው የኛ ቻናሎችን ለማጥቃት የሚያስቡት። እና ሲቲ አሁን የተከላካይ መስመሩ በደንብ ሶሊድ እየሆነ ነው ከዲያዝ መመለስ ጋር። የዴብሪን ጥሩ መሆኑ ደግሞ ሳሚም እንዳለው ደግሞ ሃላንድ እድሎች እንዲያገኝና ወደ ጎል ማምረቱ እንዲቀጥል ያደርጓል። እና ሲቲ ሳይሆን ያለበት አቋም እንዴት ነው? ለጨዋታው በደንብ ዝግጁ ነው ማለት እንችላለን? ሲቲ እንግዲህ እንዳጠቃላይ ከቅርብ ጊዜ በኋላ ቀደም ሳሚ እንዳለው ከዚህ ከክሱ በኋላ በተሻለ መልኩ መነቃቃት ይታይበታል። እንግዲህ ከዛ በኋላ ሁለት አቻዎች ብቻ ነው የወጣነው። በሻምፒየንስ ሊግ አቻወተናል ከሌብሽ ጋር ከኖቲንግሃም ጋር ባለቀ ሰዓቱ አንድ አቻወተናል እና ከዛ ውጭ ያሉትን ጨዋታዎች አሸንፈናል። ጥሩ አቋም ላይ ነው ያለ ነው። ነገር ግን የቀዳሚውን ጨዋታ እንግዲህ ካውንተር አታክ የሚሆኑ ተጫዋቾች አሏቸው ኒውካስትሎች። ከዚህ በፊት ያስቸግረን የነበረው ሴንት ማክሲመን እሱም አለ፣ እነ ጃውሊንተን፣ እነ አሌክሳንደር ኢዛክ እና እነ ዊልሰን የካውንተር አታክ ሰዎች ናቸው። ሶ በካውንተር አታክ ምናልባት ሊያጠቁን ይችላሉ እንጂ ጨዋታውን ተቆጣጥረን የምንወጣ ይመስለኛል። ሌላ ብዙ ጊዜ እኛ እዚህ ከዚህ በፊት እንዳወራ ነው ይሄ ከተከላካይ ጀርባ የሚጣል ኳስ ለሃላንድ ስቲል ማንም እየሰጠው አይደለም። ሁልጊዜ በቃ የሆነ ፍራስትሬሽን ውስጥ ያለ እስኪመስል ድረስ ፖዚሽኑን እንግዲህ ከዛ ከዶርትሙንድ ሲጫወት ራሱ ከተከላካዮች ጀርባ ነጥሮ እየወጣ ነው ጎል ሲያስቆጥር የነበረው። እንግዲህ ፔፕ እንዴት እንዳልታየው አላውቅም። ዳይሬክት ኳሶች ነው እስካሁን እያገባ ያለ ማለት በጣም ውስን ናቸው። ጉንዶጋን ከፓላስ ጋር ምናምን አንዳንዴ ነው የተወሰኑ ሞመንቶች ላይ የምናስታውሰው እንጂ ዳይሬክት ፓስ ተጫውተን ይሄ ስሩ ፓስ እነ ኬቨን ወይ ማህሬዝ ካልሰጡት አያገባም። እሱ ደግሞ ከውጭ ያን ያክል ሪከርዱ ጥሩ አይደለም። ከውጭ መጥቶ የሚያገባ ተጫውቶ የሚያገባ አይደለም። ከተከላካይ ጀርባ ፍጥነት ስላለው ነጥሮ እየወጣ ማስቆጠር የሚችል አይነት አጥቂ ነው ያለን። ይሄንን አሁንም ስፔሶች እየፈለገ በጣም ይሮጣል እና ይህንን ተጠቅመው እንትን ቢሉት አሪፍ ነው። ከዛ ውጪ የኛ የዘንድሮው የክሬቲቭ ችግር አንዱ የሚመስለኝ ደግሞ የኛ ፉልባክ ክሬቲቭ የሚባል ፉልባክ የለንም። ወከር እንደምታዩት መከላከል ነው እንጂ ክሬቲቭ አይደለም። በፊት አምና በነበሩን እንትኖች ለምሳሌ ዚንቼንኮ በጣም ክሬቲቭ ነው፣ ካንሴሎ በጣም ክሬቲቭ ነበር። የእኛ ፉልባኮች ከመሀል ተጫዋቾች ክሬት ከሚያደርጉት ተጫዋቾች ውጭ ሌላ እንደ አዲሽናል እንግዲህ ፔፕ የሚፈልገው ሁሉም ተጫዋቾች ክሬት እንዲያደርጉ ይፈልጋል። እንግዲህ ያ ተከላካይም ሁለቱን ተከላካይ ፉልባኮች በጣም ወደፊት አስጠግቶ ይጫወታል እና ይሄ ነገር አንድ ጉድለት አለን። አሁን ባሉን ተከላካዮች አኬ ባለፈው ጥሩ ነበረ፣ እነሱ ቦክስ ብሪስቶል ላይ እነሱ ቦክስ እየደረሰውላ እና እንደዚህ ከሆነ የክሬቲቪቲ ችግራችን በፉልባኮቹ ጭምር ቢታገዝና ከዚህ ችግር ብንወጣ አሁን በአሁኑ ጨዋታ በዚህ ቢሞክራቸው ልክ
ስኪል ላይ ኖራቸው ይችላል። ለምሳሌ ወከርን ሄዶ ክሮስ ነው የሚያደርገው። ክሮስ ደግሞ የተለመደ ተደጋጋሚ ምንም ውጤት የሌለው ክሮስ ነው የሚያደርገውና ይሄ እንደ በቀላሉ እናሸንፋቸው ይመስለኛል። ኒውካስትልን አሁን ካለባቸው ደረጃ አሁን ካሉበት ያቋም ማውረድ ደረጃ ተነስተን በቀላሉ እናሸንፋቸው ይመስለኛል። ማም ያልከው ላይ ትንሽ ሐሳብ ለመስጠት የሃላንድ ያነሳው ላይ ፓሶች እንዲሰጡት ይጠበቃል። ጥሩ ሐሳብ ነው፣ ግን የኛ ፊሎሶፊ እርግጠኛ ኳስ ለምሳሌ ሃላንድ 20 ጊዜም ከሮጠ ሃያ ጊዜ ከጀርባ አጠለለተም ኳሱን በደም ሰርኩሌት ማረግ ከዛ ወደ ክንፍ ምንጮታስ መሰለን ዳይሬክሽን ቀይረ ነው በተለይ አጣጫ እየተጫወተን እርግጠኛ ኳስ መስጠትና ያሉኑ ፓሶች ተሰጥተው በካውንተር አታክ ደግሞ መልሰን እንዳንጠቃ እንደሱ አይነት ስጋቶችም አሉ። ግን እርግጠኛ ሆኖ ደግሞ በትክክል የሚሮጥባቸው በትክክል የሚታዩ በጣም ለጠቃቀና አነስተኛውም ለትንሹም ሳይሆን እርግጠኛ ሆነበት አሁን ጎንዶጋ ነሮሪም ስናይ በደም ሃላንድ ትክክለኛ ደጋፊ የሚያዩም ሩጫ በትክክል ያረገ ደግሞ የማይሰጡበት ሁኔታ አለና እሱ ላይ ትንሽ ከፊሎሶፊያችን ጋር ትንሽ የተቀላቀለ ነገር አለ። ባለፈው ሲቢኤስ ስፖርት ላይ ሳይ ሲያሰምሩ በቃ ክፍት የነበሩ በጣም ብዙ እድሎች በተለይ ከማን አቻ ወጣን ጊዜ አይ ቲንክ እሱም ብዙ ሰጥቷል ያኔ እና ጉንዶጋን ወደ ክንፍ ነው የሚያወጣው ግን ይሄ ባዶ ነበር የቶተናም ላይ እንደዛው ነበር እና በርግጥ ፊሎሶፊያችን ያን ያክል ግን እርግጠኛ የሆነበትን ግን ዲሊቨር ማድረግ አለበት። እንግዲህ አሁን ወደ ግምቶች ነው የምንሄደው፣ ተመልካቾቻችን እየጨረስን ነው። ስለስንት የሚያልቅ ይመስላል ሳሚ? ያው ቅድም ካነሳናቸው ነጥቦች አንፃር ብዙ ጎል በሜዳችን አግብተናል። ብዙ ጎል ያገባ የፕሪሚየር ሊጉ ሪካርዲኛ ነው በዚህ ሲዝን። ጎል ደግሞ ይቆጠርብናል። ስለዚህ እነዚህን አንድ ላይ ሳረጋቸው 3-1 እናሸንፋለን። 3-1 አሪፍ ግምት ነው። ሳሚ ማሚ ምን ትላለህ? ክሊንሺት የምጠብቅ አይመስለኝም። የበረኛችን ሁኔታ ማለ ግን 2-1 በጠባብ ውጤት የምናሸንፍ ይመስለኛል። ሃላንድና ኤደርሰንልን ሃላንድና ማህሬዝ የሚያገቡ ይመስለኛል። ሳሚ ጎል አልገመትኩም። ሃላንድ 2 ያገባል፣ ኬቨን 1 ያገባል። እኔም 2-2 ነው የምለው፣ አንድ ሃላንድና አንድ ኬቨን። እንግዲህ መልካም ጨዋታ እንዲሆን ለተመልካቾቻችን እንመኛለን። ለሲቲ መልካም እድል። ኮሜንት መስጫ ሳጥን ላይ ግምታችሁን፣ አስተያየታችሁን፣ ስለ ፕሮግራሙ የተሰማችሁን አስተያየት መስጠት ትችላላችሁ። ሳሚና ማሚ እናመሰግናለን ከኛ ጋር